ስጥልን ተመልካቾቻችን እንዴት ሰነበታችሁ ይህ አፍሪካ የተሰኘው ሳምንታዊ ፕሮግራማችን ነው አፍሪካ ፕሮግራማችን እንግዲህ ረዘም ላለቀናት ረፍት አድርጎ ነበረ ዳግም ተገናኝተናል እንግዲህ ከረፍት መልስ ማማፍሪካ በአርትስ ቴሌቪዥን ዘወትር ሰኞ ምሽት እንግዲህ ወደ እናንተ በዚህ ሰዓት ይደርሳል ሁሌም እንደምናደርገው የተለያዩ ርዕሰ ጉዳዮችን እያነሳን እዚህ እንግዳ እየጋበዝን ውይይት እናደርጋለን እንግዲህ ዛሬም ከረጅም የረፍት ጊዜያችን በኋላ አንድ ርዕሰ ጉዳይ ዘንድ ብቅ ብለናል የዛሬ የመጀመሪያ ርዕሰ ጉዳያችን ደግሞ በቤተሰብ ጣልቃ ገብነት ላይ ትኩረቱን አድርጎ እንወያይ ይሆናል ነው በተለይ በትዳር ላይ የቤተሰብ ጣልቃ ገብነት ምን አይነት መልክ አለው የሚያስከትለው ነገር የሚጠቅመውም ነገር ካለ ሌሎች በምን መንገድስ ነው ጣልቃ ገብነት እስከምን ድረስ ነው የሚሉትን እና ሌሎች በርካታ ሀሳቦችን እናነሳለን እንግዲህ ለዚህ ርዕሰ ጉዳያችን ደግሞ ባለሙያ ጋብዘናል ባለሙያችን አቶ ይመስገን ሞላ ይባላሉ የጋብቻና የቤተሰብ አማካሪ አንተ እያልኩ ላውራ እንግዲህ አስፈቅጃለሁ ተመልካቾቻችን እንግዲህ እንግዳችን አቶ ይመስገን ሙላ የጋብቻና የቤተሰብ አማካሪ ነው እንግዲህ ከኛ ጋር በሚኖረው ቆይታ ደግሞ ስለዛሬ ርዕሰ ጉዳያችን ሰፋ ላይ ሀሳብ እያነሳን ቆይታ እናደርጋለን እጅግ አርገን እናመሰግናለን እዚህ ስቱዲዮችን ድረስ ከኛ ጋር ሀሳብ ክልታቀራን ስለተገኘ እኔም በጣም አመሰግናለሁ ይህን ድድል ርዕሰ ጉዳያችን ቀደም ሲል እንደጠቀምኩት ሙዬ በጋብቻ ላይ የቤተሰብ ጣልቃ ገብነት ነው ይህንን የቤተሰብ ጣልቃ ገብነት የምናይበት የተለያዩ ሀሳቦች እናነሳለን ብለን ዛሬ እንግዲህ ከምን ጀምር እስቲ ያው ርእሰ ጉዳዩን ማንሳት የተፈለገው ትዳር ብዙ ጊዜ ማህበራዊ ተቋም ነው ይባላል ከትዳር በጣም ብዙ ነገሮች ይጠበቃሉ በዛ ውስጥ ትዳርን ተጣማሪን ከመምረጥ አንስቶ በጋ ብቻ ውስጥ የቤተሰብ እገዛ ድጋፍ ምክር ብዙ ጊዜ ያለ ነው በጎ የሚባሉ ድጋፎች አሉት ግን እንደው ጣልቃ ገብነት ስንል በጎውን ሳይሆን ከዛ ባሻገር ተጽዕኖ የሚያመጣው በጎ ያልሆነ ተጽዕኖ የሚያመጣው ጣልቃ ገብነት እሱን ነው ማንሳት የወደድ ነው እና ህጉም ይደግፈዋል ጣልቃ እንዳይገባ ማንም ትዳርን ይከላክላል ህግ ሃይማኖትም እንደዛው በሃይማኖትም በተለይ በክርስትናው ስናይ ሰው እናትና አባት ሁኔተዋል ከሚስቱ ጋር ይተባበራል ይላል ታላቁ መጽሐፍ እና ብዙ ጊዜ ይሄ አባባል ቢባልም ግን ቤተሰብ ደግሞ ከልጆቹ መለየት መነጠል ይቸግረው ይሆን ወይ ልጆች ከቤተሰብ መነጠል ይቸግራቸው ይሆን አይታወቅም ብዙ ጊዜ ጣልቃ ገብነቱን እናየዋለን እና ይሄ ጣልቃ ገብነት እስኪ ትዳር ላይ ምንድን ነው የሚያመጣው ተጽዕኖ ከሱ ጀምረን ወደ ሌሎቹ እንሄድ እንግዲህ ከጠቅለል እውነታ ተነስቶ ያንን ስፔሲፊክ ማድረጉ በጣም ጥሩ ነው የቤተሰብ ጉዳይ በህይወታችን በጣም ትልቅ ነው ከዛ ወደ ጋብቻ ደግሞ ሲገባ የነበርንበት የቤተሰብ ህይወት አሁንታዊ ሆን አሉታዊ በሆነ መልኩ ጋብቻችን ላይ ይችላል ለምሳሌ ከቤተሰብ ጋር በጣም አታችመንቱን ገንብቶ የመጣ ሰው ቅርብ የሆነ ሰው ጋብቻ ሲመሰረት ከዛ ግንኙነት መለያየት ያቅተዋል ስለዚህ ወደኋላ ተመልሶ እዛ ቤት ውስጥ ይገባል ያን ጊዜ ጋብቻው ይናጋል ማለት ነው እንደገና ደግሞ ከቤተሰቡ ጋር ጤናማ ግንኙነትን አታችመንትን ቢሉ ሳያደረግ ከመጣ አሁን ደግሞ ለራሱ ቤት ደግሞ የሚሆን ኤክስፔሪንስ ስለሌለው የቤተሰብን ግንኙነት መገንባት አይችልም ማለት ነው ስለዚህ ከቤተሰብ ጋር ያለን ነገር ጥሩም ነገር አንዳንዴ ለመጥፎ ሆኖብን አንዳንዴ ያላገኘነውም ነገር ደግሞ የራሳችን ቤት እንዳን የሚያደርጉ ክፍተቶችን ሊፈጥር ይችላል ዞሮ ዞሮ ግን እውነቱና ሂደቱን ስትመለከጂ የሰው ህይወት የመውጣት ሂደት ነው ያለው እኔ አባቴ ውገቡስ ነበርኩኝ እናቴ ማዕፀን ውስጥ ገባው ከእናቴ ማፀኑ ጥጭ ጉያዋ ከእናቴ ጉያ ቅጥዬ ደግሞ ከቤት ጥጭ ወይ ኬጂ ገባው ከኬጂ ኤሌመንተሪ ከዛ ሃይ ስኩል ዩኒቨርሲቲ እያንዳንዱ የመውጣት ሂደት ነው እና መውጣቱን እያቃናሽን እያስተካከልች ለሚቀጥለው ህይወት የማብቂያ ጊዜ እንጂ የትኛውንም የመውጣት ፕሮሰስ ወደኋላ ስትመልሽው ችግር አለው። ለምሳሌ ከማፀን የወጣ ሰው ወደ ማፀን አታስገቢ ዩኒቨርሲቲ የገባ ሰው ሃይስኩል አታስገቢ ከቤት የወጣ ሰው እንደወጣ መቅረት አለበት የግንኙነቱን ልክን ሚዛን ጠብቆ መኖር አለበት እንጂ ከቤቱም የወጣ ሰው በመሰረተው ጋር ብቻ የወጣበትን የህይወት ይዘት አሟልቶ ሊኖር ከዚኛው ደግሞ ጤናማ ግንኙነት ሊኖረው ይገባል ግን ያንን በሚያስጥል ዚጋ ሲመጣ እንዳልኩ የትኛውም የመውጣት ፕሮሰስን ሰፖርት እያደረግሽ ካልሄድሽ ወደ ኋላ ስትመለሽ የሚቀጥለው ሌቨል ይጎዳል ማለት ነው ብዙ ነገሮች ችግር ይመጣሉና? ይህንን ፕሪንስፕል አውቆ አካሄድ አውቆ የመኖሩ ነገር በጣም ከባድ ነው ብዙ ጊዜ እኛ ሀገር የመር ሰዎች አይደለንም የስሜት ሰው ኢሞሽናል ለን ስሜት ወደ አመጣ ይላልን እንጂ አይ ፕሪንስፕሉ ይሄ ነው ስለዚህ ስሜቴን ለዚህ አስገዝቼ በዚህ የህይወት ስርዓት ኖር የሚው የሚለው ነገር ብዙ ጊዜ አልሆንም እና በስሜት የመሳቡ ነገር ስላለ በተለይ የቤተሰብ ጉዳይ ደግሞ አታችመንቱ በጣም ከባድ ነው ከመወለድ ጀምሮ ያለው ሂደት የወንድም የእህት የታናሽ የታላቅ ጥሉም ፍቅሩም ቅርበቱም ሳቁም ተረቡም እገዛውም በትምህርት በጤና በንጽህና እነዚህ ሁሉ አታችምቶች አሉ እና ለእድገት በጣም አስፈላጊና ወሳኝ ነገሮች ናቸው ግን በዛ መንገድ መሄዱ መልሰው ከገብቶቶች ጠቀሜታ ግን ብዙ ጊዜ የማይቀበለው ማን ነው ልጁ ነው መውጣቱን የማይቀበለው ወይስ ቤተሰብ ነው ከወጣ በኋላ እንደወጣ ልጁ በአብዛኛው ሲታል ሁለቱም ናቸው ምክንያት አለው ቤተሰብም ሲርቀው ቀድሞ ከዛ ልጅ ያገኘ እና ከዛ ጋ ሀላፊነት መውጣት ይሁን በመገኘቱ የሚገኝ ስሜት አይደስታም ይሁን እሱን ሊያጣ ይችላል የወጡትም ደግሞ ወደ ጋብቻም ደግሞ የገቡትም ደግሞ ሰዎች ወደዛ ሲወጡ የሚያስመልሳቸው ብዙ ነገር ሊኖር ይችላል አንዳንድ ጊዜ በራሳቸው መቆም ካልቻሉ የመጀመሪያ መውደቂያሽ ቤተሰብ ነው በገንዘብ ሊሆን ይችላል አንዳንዴ ደግሞ ይሄ የዚህ የህይወት ኃላፊነት ሲከብድ ኤክስፔሪንስም ለመውሰድ ይሁን ለምንም ቅርብ እዚህ ጋር ቅርብ ያለው ሰው ቤተሰብ ነው ለምሳሌ በካልቸራችን ከምትመለከች ልጅ የመጀመሪያ ልጅ የመጀመሪያም አይደለም ልጅ ሲወለድ በአብዛኛው ወደ እናት ይመጣል እኔ ሀያ ምናምን ዓመት ጋር ብቻ ቤተሰብ ላይ ሰርች በወሊድ ምክንያት ቤተሰብ ሰፖርት እንዲያደርግ የወለዱ ብዙ የተፋቱ ሰዎች አሉ እሱ መመለስ እንኳን የሚፈጥራቸው ነገሮች አሉ በዛ አጋጣሚ የሚስተናገዱ ነገሮች አሉና የራሴን የሚወቴን ወይ በኋላ እና እነዚህ ነገሮች ስላሉ ልጁም የመጀመሪያ ረዳት አጋጅ ሲል ስራም ለመስራት ሊሆን ይችላል የራስን ህይወት ለመስራት ሊሆን ይችላል የሚቀርበው ልጅም ይሁን ችግርም ይሁን ሀላፊነት ሆን ለቤተሰብ ቢሰጠው ቤተሰብ ደግሞ እንኳን በገንዘብና በሌላ ነገር ረድቶች አደለም እጁ ረጅም ነው አይወጣም ልጁን ድሮ አይወጣም ናፍቆት ሊሆን ይችላል በብዙ መልኩ እጁ ረጅም ይሆናል እና ያን ጊዜ ችግር ይፈጠራል ስለዚህ ወላጆችም ልጆቻቸውን ሲድሩ ለልጆቻቸው ሰላም ካሉ ሊለቋቸው ይገባል በውድ ይድሩና እጃቸውን አስገብተው ያፋቷቸዋል እንደገና ምንድን ሰዎች በተለያየ መንገድ አሁን ዝም ብለን በህይወታችን ውስጥ ስናስተውል ልጇን የሰጠች እናት ልጇን ሁሌ ከጉያዋ እንዳልወጣ በማሰብ እዛ ትዳር ውስጥም ሆኖ የሚበላውን የሚጠጣውን የሚለብሰውን ልታዝ የምትሞክር ብዙ ወላጆችን ታስተውያለች ያ ምንድነው ምናልባት ብዙ ጊዜ ይጎዳል ብሎ ከማሰብ ያው ሙሉ ለሙሉ ከኔ ውጭ እኔ እንደማደርግለት እዛ ህይወት ውስጥ ያገኛል ብሎ ካለ ሊሆን ይችላል አንዳንዴ ብዙ አይነት መንገዶች ይታዩኛለ አንዳንዴ ለልጅ በጣም ከማሰብ በቃ እኔ እንደማደርግለት አይሆንለትም ብሎ ከማሰብ ለልጃቸው የሚያስቡለትአድጎ አገባኩ አደለ በዛ እድሜ ማሰብእናእኔም ለናቴ ልጅነን እንሌለሁሌ እንደዛ ከማሰብ አንዳንዴ የሚፈጠር ነገር አለ አንዳንዴ እኔ ራስ ወዳድነትንም አስተውላለሁኝ ምናልባት አንዳንዴ ቤተሰብ ሳይፈልግ ወደጋ ብቻ የሚሄድን ልጆችን ትመለከቻለች በዛ ጊዜ የእኛ ጊዜ ገና ነው ብለው የሚያስቡ የቤተሰቦችም ያጋጥምሻል ብዙ አይነት መልክ ነው ያለው ጣልቃ ገብነቱ የሚመጣው የማስበው ከህይወታችን ስንመለከት አንዳንድ በጣም ለልጆቻችን ይሄ በቃዛ ቤት ውስጥ ነ ልክ እኔ ጋር እንደሚኖረው ልኑርለት አይነት ህይወት አለ አንዳንድ ሰዎች በጣም ራስ ነው ወይም ወደ ራሳቸውን ፍላጎት ልጆቻቸውን ለማምጣት የሚያደርጉት ጣልቃ ገብነት አለ አንዳንዶች ሳያውቁት በህዋህነት ለማገዝ በሚል ለመርዳት የሚገቡ ሰዎች አሉ ብዙ አይነት መንገዶች አሉ እንግዲህ ባህላችን ያመጧቸው አብረው የሚገቡት ነገር ግን እንደዚህ አይነት ጣልቃ ገብነቶችን ምናልባት ሰው ወደ ትዳር ሲሄድ አንተም እንግዲህ የጋብቻ ማማካሪ ነ አንዱ በትዳር ውስጥ ለመግባት የምንዘጋጅበት ራሳችን ዝግጁ በምናደርግበት ወቅት አንዱ ማሰብ ያለብን ወይም ስልጠና ማግኘት ያለብን ነገር አንዱ አካል ይመስለኛል በምን አይነት መንገድ ቤተሰብን ጣልቃ ሳይገባ ከቤተሰብ ጋርም ጥሩ ግንኙነት ሆኖ ትዳርን መምራት እንደሚቻል ምን አይነት መንገድ መፍጠር ይቻላል የሚገርምሽ አሁን እንዳልሽው ልጅን ማሳደጌ ትርጉም የሚያገኘው እኮ ለቅቄው በራሱ መቆሙ ነው ለቅቄውም ያለኔ እንደማይኖር ካሰብኩኝ አሳደግኩ ማለት ም ውሸት ነው አይደል ሁሉ ዋጋ ልጅ ካሳደጉ ስራ ሰርተዋል ማለት ነው ስለዚህ የራሱን ህይወት እንዲኖር ድል መሰጠት አለበት እና ወላጅም ያለኔ አይሆንለትም ማለት የለበትም እውነት ለመናገር ጋብቻ ከተመሰረተ በኋላ ሁን ከቤተሰቤ በላይ ለእኔ ሚስቴ ነው ለማወቅ የሚሆን የለት ተለት ህይወት እንትናችን ከእሷ ጋር ነው ያለው ከኔ በላይ እናት የእናት ፍቅር አላት የእናት ቅርበት አላት ሚስት ሚስት ናት ግንኙነቱ መለየት መቻል አለበ እያንዳንዱ የግንኙነት አይነት የግንኙነት የቅርበት ልክና የግንኙነትም ስርዓት አለው። እናቴ ሚስቴም ሴት ቢሆኑ ከእናቴ ጋር እንደምገናኙ ከሚስቴ ጋር ከሚስቴ ጋር እንደምገናኙ ከእናቴ ጋር አልገናኝ እነዚህ ነገሮች ለማስተካከል በተለይ ተጋቢዎቹ ጋብቻ የሚመሰረቱበት ጊዜ በደንብ መሰመር ያለበት እኛም ለሰዎች የምንሰጣቸው ሀሳቦች ትምህርቶች እነዚህ ነገሮች ናቸው ለምሳሌ አንድ ሰው ጋብቻ ሲመሰርት ሶስት ቤት ጥርት ብሎ መታየት አለበት በቃ እስከ መጨረሻው ሶስት ቤት ግልጽ መታየት አለበት ሚስት ትወልድ ያደገችበት ቤት ባል ትወልድ ያደገበት ቤት ልጆቹ ከዚህና ከዚህ ወጥቶ የመሰረቱት ቤት ይህ ሶስት ቤተሰብ መቼም መጥፋት የለበትም አንዳንዱ ወደኋላ ተመልሶ እዚህ ገባና ሁለት ይሆናል ወይ እነዚህ ልጅ ጋር አሁንም ሁለት ይሆናል ሶስት ቤት አይታይም እና የራሱ ከለር ያለው በራሱ የጸና በራሱ የቆመ ሶስት ቤት ሁሉ ያስፈልጋል ይህ ነገር ራሱን ችሎ የሚወስን በራሳቸውማለት እ አኗኗራቸው ላይ ውሳናቸው ላይ ቤት የትልከራይ ሲል እቃለ ሽጥ ሲል ምንልግዛ ሲል ልጅ ንውለዶ ንድገሙ እያለ አንዳንዱ የቤተሰቡን ፈቃድ ነው ሄድኳርተሩ እዛ ነው እዛ ያስፈጽምና እዚህ ልጭ ድረስ ነው ሚስቴ ከቤተሰቡ ጋር ተነጋግራ እኔ ለማስፈጸም ምትፈልገኝ ችግር ነው እኔም እንደዛ ባድረግ ልክ አይደለም ግን በገዛ የራሳችን ህይወት እኛ ሁለታችን ተነጋግረን ብንፈልግ እንሳሳት እሱም አንድ ኤክስፔሪንስ ነው አንድ ትምህርት ነው ግን ግንኙታችን ይጠብቀዋል በጋራ ስለወሰንን ይጠብቀናል።እና ለዚህ ነው ጋብቻ ሲመሰሩት ሰዎች ፊዚካሊ መውጣት አለባቸው ማንም ሰው ተወልዶ ያደገበት ቤት ልጅ ማሳደግ የለበትም መውጣት አለበት እኛ እንደዛ እዛው ከሆነ ውጡ ነው ምንላቸው። ከቤተሰብ ጋር መኖር እኔ ቤተሰብ ጋር መኖር እኔ ስለ ሚስቴ አስባለሁ ሚስቴ ቤተሰብም ጋር ስለ እኔ ያሳስባታል በአንድም በሌላም ስንገናኝ የህይወቱ እውነታ ነገሮችን ሊያዛንፍ ስለሚችል በአካልም ከዛ ቤት መወጣት አለበት እንደገና ደግሞ አታችመንትን መበጠስ አለባቸው ምክንያቱም ጋ ለበሰሉ ሰዎች ነው በማንም ተጽዕኖ ስ ሁለት የበሰሉ ሰዎች ሀሳብ ተለዋውጠው ህይወታቸው የሚገነቡበት ነውና እና የእናቴ ተጽዕኖ ዛሬም ካለ የአባቴ ተጽዕኖ የታላቅ ወንድምና ተጽዕኖ ካለ የገዛ ሆቴን መምራት አልችልም እና በአካልም በስሜትም እንዲያውም መበጠስ አለባቸው እንደገና ደግሞ ን ፋይናንሽሊ አንዳንድ ሰዎች ቤተሰብ ጠልቀግብነት ለሚቸገሩት ቤተሰብ ሰፖርት የሚያደርገው ክራ የሚከፍል አስቤዛ የሚገዛ የልጅው ነገር የሚያደርግ ገንዘብ ሰጥ ስለዚህ የሚያዘውን ቤተሰብ ነው ሁሉን ነገር ይመራል ልክ ነው እንጂ መምራት ማለት ነው ራሱ የሚያስተዳድረው ቤት ነው ልጆቹ ከቤት ነው ስለዚህ ክራይ ደርሷል ብለው ይላሉ ታዲ የቤተሰብ እጅ ይወጣል ምናልባት ችግር ከሆነ አንዳንዴ በህይወትም ችግር የገንዘብም የኑሮም ችግር ሲገጥምሽ የመጀመሪያ መውደቂያሽ ቤተሰብ ነው ለመሸጋገሪያ ቤተሰብ ላይ መውደቅ ችግር የለው እርዳታን በትኛውም መልኩ ለማግኘት የቅርብ ረዳት እነሱ መጀመሪያ ሲጀመር እስከ ተዳሩ ሲጀመር ራሳቸውን ሳይችሉ ቤተሰብ ያግዘኛል ብሎ ወደ ትዳር መግባት ለምን ያገባል ቁጭበል ነው ማለት ያለበት እንዳለው ሶስተኛ ቤት ሳይሆን የሚመሰረተው ያንኑ አንደኛውን ቤት ሰፋ ማድረግ ነው የቤተሰቡን ቤት ቤተሰብ ማስፋት አይነት የሆነና እንትኑ ይሄ ምንድነው ሊሚቱ ገደቡ አይታወቅም? ገደብ ስለማይኖረው እነሱ በራሳቸው የሚወስኑት ነገር አይኖርም ቢኖር እንኳን ቢወስኑ እንኳን ከዛኛው ቤተሰብ ጫናና ግጭት አያመልጡ ጣልቃ ገብነቱ በሩቅ እንዳለ ሆኖ ምናልባት ቤት ውስጥ አታየውም ያንን ጣልቃ ገብነት የሌለ የሚመስል አጋጣሚ አለ። ብዙ ጊዜ ደግሞ በጣም ከሰዎች የምሰማው ጣልቃ ቀብነት ምንድን ነው እህቱ ወይም ወንድሙ ወይም ማክስቱ ልጅ ወይም የኔናት ወይም ያባት ለምን አብረው መኖር አይጀምሩም የሚሉ አይነት ሀሳቦች ይፈጠራሉ በትዳር ውስጥ ማለት ነው እንደዚህ አይነት አብረ መኖሮች ምናልባት ከአንድ ሰው የኑሮ ችግር ምክንያት ሊፈጠሩ ይችላሉ ወይም ደግሞ አንድ ሰው ቸግሮት አንድ ሰው ቤተሰብ መቼም አንተ ልጁ ነ መርዳት ማገዝ ያለ ነው እንደዚህ አጋጣሚዎች የሚፈጠሩበት ጊዜ አለ አስገዳጅ ነው የሚፈጠሩበት ጊዜም አለ እንደዚህ አይነት ነገሮች ሲፈጠሩ በምን አይነት መንገድ ነው ሰዎች ሊኖሩ የሚገባው እኔ አሁን ከማግባቴ በፊት ከሚስቴ ጋር ያለው በተለኛ ቤት ሰው ለማኖር የሚሆን ከቤተሰብ ጋር ስላለ የግንኙነት መስመር አውርተናል እሱም በደንብ አስታውሳለሁ ጋብቻ የሚመሰሩት ሰዎች ያ ጋብቻ የነሱ ኃላፊነት ነው ቢወልዱ ቢቸገሩ ስራ ቢበዛ የእነሱ ኃላፊነት ነው በመጀመሪያ ደረጃ ያህን ኃላፊነት ለመውሰድ መተማመቻ አለባቸው እንደገና ደግሞ የህይወት ለውጦች አሉ የህይወት ለውጥ ጊዜ ምን ይመጣል ለምሳሌ ወሊድ ጊዜ ምን ሊደረግ ይችላል የሚለውን ሳይወልዱ ማማውራት ይችላሉ አሁን በሚወለድበት ጊዜ ያለውንም ጫና እናቀዋለን ግን አስቀድመው ካልተዘጋጁበት ችግር ይሆናልና ድንገት ይመጣል ከዛ የሆነ ሰው ይግባ ይባላል የገባው ሰው የጋብቸውም ችግር ሊያመጣ እንደገና ይችላል የቤተሰብ ጣልቃ ሲባል እንደዚህም ነው ህይወትን ውሳኔን አካሄድን ተጽዕኖ ውስጥ ሁለቱ ሰዎች ወዳሰቡበት የጋብቻ የጋብቻ መጨረሻ እንዳሄዱ እንቅፋት የሚሆንም ሊሆን ይችላል ስለዚህ ሰው ከማኖር አኳያ እንዲያው ሌላኛው ሰው ተቸግሮ አስጠልለ ከሆነ ለመርዳትና ለማገዝ ተስማምተን ልናደረግ እንችላለን እኛን ሊረዳ ደግሞ የመጣ ሰው ከሆነ እሱ ላይ እኛም ማንችል ለምሳሌ የኔ ሚስት ልጅ በሚወለድበት ጊዜ ቤትኛውም ህይወት እንትኗ ፕራሪቲ ቤቷ ትልቅ ስራ አላ የምትመራው ትልቅ ድርጅት አለ ትሰራለች ነገር ግን ልጅ ሲወለድ በፃነታቸው ጊዜ ቤት ነች አሁንም የህይወቷ ፕራሪቲ ቤት ነው ስለዚህ የዛን ሰዓትን የላይ ጫና ሊመጣ ይችላል ሰው አንድርስታን በማድረግ የሚያግዛት ሰው ይኖራል እንጂ ልጇን ከእሷ እጅ አውጥታ አትሰጥም። ግን በእሷ እጅ ቢሆንም ደግሞ የሚረዳት ሰው አብሮ ይኖራል ያ ቤተሰብም ሊሆን ይችላል ሞግዚትም ሊሆን ይችላል እንደዚህ ከታሰበበት በጣም ጥሩ ነው ታስቡ ይደረገ ነገር ከሆነ አለዚያ ግን ሳያስቡ ድንገት ሲኖሩ ችግር በመጣ ቁጥር ማን እንደሚያስገባ ያቁም በቅርብ ያለው ቤተሰብ ነው ይገባል በዚህ እኔ እንግዲህ ጋብቻም ላይ ብዙ ክፍተቶችን ተፈጥሮ አይቻቃለ ምናልባት ካለ ምናልባት በዚህ አይነት መንገድ የፈድረሱ የትዳር አጋጣሚዎች ካሉ ለሌሎች ተመልካቾቻችንም እንዲሆኑ ማስተማሪያ የሚሆኑ ለምሳሌ ከቤተሰብ የመጣ ተብሎ ወንድም እህድ ዘመድም አብሮ በሚያስቀምጡበት ጊዜ ጋብቻ መካከል የሚፈጠሩ ክፍተቶች ይኖራሉ አለመግባባቶች የሀሳብ የፍላጎት የፕራሪቲ ግጭቶች አሉ በዛን ጊዜ ክፍተት ሲፈጠር ምናልባት ያ ክፍተት የተሰነጠቀው ነገር ለአንደኛው ሰው ሶስተኛ ለሚባለው ሰው የቤተሰብ አካል በመግባት ወይ ወሬ የሚያመላልስ ከሆነ መረጃ የሚያለዋውጥ ከሆነ ለምሳሌ የባል ዘመድ ከሆነ ያለችው የሚሆነውን ነገር ነገር ከሆነ የሚዘመድ ካለችው ከባል ምትደብቅ ከሆነ ገብቷቸዋል ይሄ ጤነኛ አደለም እኔ ከሚስቴ ነገሩን ያባብሰዋል በጣም ከነ ድካሜ ከነ ክፍተቴ ሙሉ ለሙሉ ለሚስቴ የተጋለጥኩ መሆን አለብኝ ክፍተቴን የሚሆን ተግባሬ ሚስቴ ከማን መስማት የለባት ማወቅ አለባት ያንን ተጋላጭነት ማዳበር መቻል አለብኝ ችግር እንኳን በሚኖርበት ጊዜ ሌላ አማራጭ እንደሌለኝ ካሰብኩኝ ከእሷ ጋር የምታረቅበትንና ከእሷ ጋር ነገሮችን የማሳክልበት እንሰራለሁ እንጂ እሷም በዘመድ አላስልላትም እንደዛማ ከሆነ ማንም የሚቀርበው ለእኔ ከሚስቴ በላይ መረጃ የሚሰጠኝ ሰው የልቤ ነው ማለት ነው እንዴት ይሆናል እንዴት ስለ ሚስቴ ሰው መረጃ ሊሰጠኝ ጠብቃሉ ልክ አይደለም። የግንኙትም ስርዓት ልክ አይደለም። እነዚህ ነገሮች ደግሞ በዚህ ላይ አሁን የጤና ችግር የገንዘብ ችግር ሲጨመርበት አይወጠርም ጋብቻው ለመፍረስ ይሆናል ስለዚህ አስቀድሞ አስቦ የጋብቻ ህይወት ባልና ሚስትን በቃ ይሄ ሜሬጅ አማልጋሜሽን አይደለም መደባለቅ ሰ መዋሃድ ነው ሁሉንም የህይወት ክፍልን አዋሃዶ መኖር ነው ስለ ሚስቴ ሌላ ሰው ምንም ነገር ሊያገዘን ሊረዳን ቤተሰብም ሊረዳን ሊያግዘን ይችላል ግን ቤተሰብ ሊረዳን ቢያግዘንም ያለ ሚስቴ ፈቃድና ያለ ሷቁና እኛ ሳንስማማ አላረገው እሷም አትፈልገውን እኔ ስለፈለግኩትም አላረገው እና ከተዋህድን ችግሮች ቢኖሩ ማንግባ ማኒርዳን ቤት ማንቀመጥ ይሄ ነገር ማንሸፍን በጋራ ችግሩን በጋራ ስንታገል ግንኙነቱ ማዳበር እንችላል እና የግድ ችግርን ማሰብ ብቻ የለብንም ምናልባት እዚህ መዋሃዱ ስንል አብሮ ሁሉንም ማስከሄዱ ስንል እሱ ላይ ነው ብዙ ጊዜ ችግር ይታየኝ እኩል ማስኬድ ስንል የቱጋ ነው ሊሚት ልናበጅ የሚገባው ለምሳሌ እናቴ የኔ እናት የቱ ድረስ ነው ትዳሬ ውስጥ ሚኖራት ድርሻ ልታማክረኝ የሚገባው ልትነግረኝ የሚገባው የቱ ድረስ ነው የሚለውን እሱም እንደዛ ወላጆቼ የት ነው የሚለው ላይ መወሰን ላይ ብዙ ጊዜ ችግሮች ሲፈጠሩ እናያለን እንደውም አባባሉ ነው እንዴ እናቴማ ማንም ሚስቴማ ከእናቴ አትበልጥም የሚባል አባባል እንሰማለን እሱማ ከቤተሰቦች አይበልጥም እንደ አይነት ነገር ሁለቱም የየራሳቸው መልክ አላቸው ቤተሰብ ሌላ ነው የትዳር አጋር ሌላ ነው የምናይበትን መንገድ የምንሰጠውን ቦታ የተለየ መሆን አለበት እና ብዙ ጊዜ ግን እነዚህን ነገሮች ስናምታታቸው ይስተዋላል አሁን አንተ እንዳልከው ከባሏ ጋር ልትመካከር የሚገባትን ነገር ሄዳ ከቤተሰቦች ዋጋ እሱም ከሚስቱ ጋር ተነጋግሮ ሊወስን የሚገባውን ነገር ሄዶ ወስኖ ብቻ እንደነዚህ ነገሮች እናያለን እና ወሰን የምንለው ነገር የቱ ነው የሚኖረው መዋሃዱ ላይ ወሰን የለውም ወይ በጣም አለው በመጀመሪያ ደረጃ እኔ ያገባው ታንችን እንጂ ቤተሰብሽን አደለምን አሉ አሁን እንደዛ አባባል አለ እሱን እንጂ የቤተሰቡን አላገባውም እንደዚህ ተብሎ ስለ ቤተሰብ ጉዳይ ማሰብም ምን ኮንሲደር ማድረግም የለብንም ብለው የሚኖሩ ሰዎች አሉ ይሄ ልክ አይደለም። አንዳንድ ደግሞ ቅድም እንዳልሽው እናቴማ ቀል የለማ ምንም ቢሆን አንቺ እንደዚህ አይነት ንጽጽር ያው ነገር ፍለጋ ነው በጋብቻ ብቻ ነው እናት እናት ነች አይቀርቡ ሆን የለበትም ሁለቱም ጤናማ እናቶቻችን እናቶቻችን

ያለኝ የግንኙነት ልክ አለ ይሄ በደንብ መታሰብ አለበት ቤተሰቦቻችንና እና ጓደኞቻችን እኮ በጋብቻው መሰረታ ጊዜ እንኳን ብትመለከቱ ሚዜ የሆነ ጊዜውን ጉልበቱን እንቅልፉን ሁሉን ነገር ያደረጉልን ወይ ቤተሰብ ነው ወይ ጓደኛ ነው ጋብቻ እንኳን ሲመሰረት በብዙ መልኩ ጣልቃ የሚገቡት ጣልቃ በማገዝ አብረ የሚነቱ እነሱ ግን የእነሱ ችግር ምንድነው ቤተሰብም ጓደኛም ጋብቻው ከተመሰረተ በኋላ ሼር ያላቸው ይመስላችኋል ሲመሰረት ስለነበር ዝም ብሎ ዘው ብለው ይገባሉ ልባቸው መጥፎ አይደለም ግን ፕሪንስፕልን ዓለም ነው የተጋቡትም በምን ልክ መቀራረብ እንዳለባቸው አቁ እነዚኞቹም እስከ ምን እንዳለባቸው አቁ ቤት ሲመሰረት ያ የኔ ቴሪቶሪ ነው እናቴ መታ የቤታችንን የምታገለግለንን ልጅ እናቴ መታ ቤታችን በጥበቃ የሚያገለግለንን ልጅ እንትን ማድረግ የለባትም የኛ ቴሪቶሪ ነው ስለዚህ የኛ ፈቃድ ይጠይቃል በእኛ ቤት መስተናገድ እንጂ በእኛ ቤት ባለቤት አይሆኑ ቤቱ የኛ ነው ታዲያ ቅድም እንዳነሳሽው አብሮነቱን ማዳበር ካስፈለገ እንደ መረሳት የማይገባቸው ሁለት ነገሮች አሉ እሱም ጋብቻ የመሰረቱ ሰዎች በመጀመሪያ ደረጃ ከቤተሰባቸው ጋር ያለውን ግንኙነት በጋራ ሊያደርጉት ይገባል የተናጠል አይደለም ሳላገባት ከቤተሰብ የተናጠል ግንኙት ነበረኝ አይተዋውቁም እሷም እዛ ከቤተሰብ ነው ስንጋባ ግን በጋራ እናደረጋለን በጋራ ማለት መጠኑም ጊዜውም የጋራ ማድረግ ማለት ነው እሱ በጣም ጥሩ ነው በጋራ ቤተሰብ ጋር ነው እኔን ማወቅ ያለበት እንደ እንደ ግለሰብ ሊያቀኝ አይገባም እኛም ቤት ቢመጡ ቤተሰቦቻችን የሁለታችን ቤተሰብ የእኔ ቤተሰብ እኔን ስለወለደ በእኛ ጋር ብቻ ከሚስቴ ቤተሰብ የተለየ ቦታ የለው እኩል ቦታ ነው የሚኖራቸው የሚስቴን ቤተሰብ ሚስቴን ስለወለደ በእኛ ጋር ብቻ ከእኔ ቤተሰብ የተለየ ትኩረትና ንትን ቦታ የለውም እኛ አንዱ ጋብቻ ብቻ ለወላጆቻችን ቤት እኩል እይታ አለ እኩል ቅርበት አለን ምናልባት በአስተዳደግ እንኳን ያዳበርናቸው ቅርበቶች ቢኖሩ ጋብቻውን ማፍረስ የለበትም ለምሳሌ እኔ ባለቤቴ ከአባቷ ጋር ያለትን ቅርበት ነው ማከብረው በጣም ነው እኛን ሪስፔክት የሚያደረጉን ያንን አታችመንት ማበላሸትም አይጠበቅብኝም ነገር ግን ሁለቱ ቤቶች ተደጋጋፊ ሆነው በሚፈላለጉ ጊዜ እንዲገናኙ ባላንስ መስራት ነው የሚገርምሽ እነሱም እኛ ህይወት ውስጥ አይገቡ እኛም ድንበር ጥሰን አንገባ ግን የግንኙት ሚዛን ማስጠበቅ ሁለት ጊዜ በምንፈላለግበት ጊዜ ሁልጊዜ መገናኘት እንችላለን ህይወትን በጋራ መቀጠል እንችላለን እና የመጀመሪያው በጋራ መደረግ አለበት ባልና ሚስት አሁን ቤተሰብ ጋር ስሄድ ሁለታችንም በጋራ እንሄዳለን ሁለቱም ጋር እንደዚህ ስል ለብቻ በፍጹም አይቻልም እያልኩኝ አይደለም የቤቱ ፓተርን በጋራ መኖር ነው አንዳንድ ግን የፋሚሊ ጉዳይ ወይ በግልን የሚሄድበት ነገር ሊሆን ይችላል ችግር የለው ዋስትና ያሳጣንም ማለት አንዳንድ ቤተሰብ ለእኔ በጣም ቅድም እንዳልሽው ለእኔ በጣም የሚያስብ ይመስልና ጥሩ ይዛው ይሆን ልጅ ቤተሰብ አያገበው ከገባው በኋላ የኔን የሚስቴ ጉዳይ ነው እኔን እያየ ሚስቴን ማጣጣል የለበትም ቢጠይቀኝም ሚስቴን አምቼ ጋብቼ ለችግር መፍጠር የለብኝም ችግር ካለ የወላጅ አለ አይደለም እንዴት ናችሁ እንዲያርጉ ሊባልም ይገባል እና ከቤተሰብ ጋር ያለን ነገር አንደኛ በዛ ማድረግ አለብን በምክንያት ማድረግ ጥሩ ነው ብዙ ጊዜ የምንቸገረው ምክንያታዊ አደለን ከቤተሰብ ጋር ስንገናኝ ዝም ብሎ ድሮ እንደሚኖር አግብቶም ተመልሶ እንደዛ የሚኖር ሰዋል ምክንያት ያስፈል እኔ ባገባው አመት አልሞላኝ አንዲ በማታ ወላጆች የቤት ሄድኩኝና ወደ ምሽት ሶስት ሰዓት ገደማ ይሆናል ልክ ስመጣ እናታይች ና ለመጣ አለች እና ለእኔ የሆነ ነገር ተሰማኝ የድሮ ቤት መሰለ ካለ ምክንያት ለመጣ ነው ትክክል ናቸው ምክንያቴን ነገርኳት ለምን ደመጣው ነገር ግን ለምን ቆየ ነበር በፊት ባለው ለምን አመሸ የት ነበር እናቴ እንደዛ ስትሬ ነው ማቀው ሁለት ሆነብኝ እውነትም ከህይወት ስለውጥ ከቤተሰብ ጋራ የሆነ ምክንያት ያስፈልገኛል ምን መጣ ያደግሽበት ቤት ግን ችግር ይፈጥራል የሚገርምሽ ነገር አሁን አንዳንዴ ባለትዳሮችን ላይ ትልቁ ክፍተት ከሚፈጥር አንዱ ይሄ ነው ለምሳሌ እሷ ወላጆቹ አቅርብ ከሆኑ ሁሌ ወላጆቿ ቤት የምታሳልፍ ከሆነ ባልየው ደሪ ይላሉ ልጆች ኖሯቸው ምናምን ከሆነ ከነ ልጆቿ ይዛት ሄድና ሲመጣ ባልየው ቤቱ ባዶ ነው ልጆች የሉ ሚስት የለች ስለዚህ እዚህ ቤት ተዳሩ እየተናጋ ነው ለእሷ ላይ ይታወቃ ትችላል እዛ በቃ ምቾት ውስጥ ልትሆን ትችላለች ልጆቹ እዛ እንደ ልብ ይጫወታሉ እሷ ከቤተሰብ ጋር ከእናት ጋር ተጫወታች ባለየውም እንደዛ ሄዶ አብዛኛውን ጊዜ ሲያሳልፍ እንትኑ ላይ ይችላል ግን እዚህኛው ጋር ክፍተት እየፈጠረ ነው የሚመጣው ሁሌ ቤተሰብም አንዳንዴ ከእኛም ባሻገር ቤተሰብም ኖ ይሄ ነገር መሆን የለበትም ሊለን ይገባል ቅድም የሆነ ነገር ስትል ሰማሁኝ በድርበብ መሆን አለበት ሁሉ ነገር እንደዚህ ምክንያታዊ መሆን አለብን ሁለታችንም ቤተሰቦቻችን እንደ ራሳችን ቤተሰቦች በጋራ ማየት አለብን የሚሉ ሀሳቦች ብዙ ጊዜ ምን ይባላል አይ የባልን ቤተሰብ ወይም የሚስትን ቤተሰብ በሩቁ ነው የሚባሉ ሀሳቦችን ሲባል ሰምታችሁ ይሆናል እኔ ሰማትና አይቀራረቡ ጥሩ ነው ብለን ስሙ ሰተናቸዋል በሩቁ ነው ምናልባት እነዚህ ነገሮች ያለ ምክንያት አልመጡ ይሆን ይሄ ጊዜ ገደብ ኖሮት ድርበባችን ናቅ በአውንደሪ ያስቀምጠን በልኩ ለማለት ይሆን እንደዚህ አይነት ነገሮች የሚፈጠሩት ከዛ ባሻገር ደግሞ ምናልባት ጣልቃ ገብነቱስ እስከምን ድረስ ነው የሚለው ይታወቃሉ ማለት በትዳር መካከል ቤተሰቦች በምን መንገድ ነው ልጆቻቸው ጋር ያላቸው ከወለዷቸው ልጆች ጋር ከዛ ህይወት ውስጥ ያላቸው ግንኙነት እስከምን ድረስ ነው መብትና ግዴታቸው ይታወቃሉ ቤተሰብ እኔን ማገዝ ከፈለገ እኔን ማስፈቅድ አለበት አንዳንዴ ቤተሰብ ሲረዳ እኔ ብዙ ኬዞች አውቃለሁ? ልጄ ባሏ በአግባቧ ሊያዛትም ብሎ አባት አሁንም ስለ ልጁ ያስባል እና ለምን መኪና ቢገዛልሽ አትነግሪ ምናምን ይላል ይሄ ህይወት ምናልባት መኪና መግዣው እያለ ነው ወይም ቢብሎ ነው ነው ኖሮም ባይገዛ ውሳኔ ነው እኔ መኪና ገዝቶ ሰጠ በዚህም ሰዎች አቃለሁ ሚስቴ እንዴት ነው አባቷ እንትን ሚላት ሚንከባከባት እንዴት ነው ማገዝም ከሆነ ተነጋግረን ተስማምተ ሊሆን ይችላል ግን እኔ የሌለውኛ ያህል አሁንም እኔ ጋር ሆና በርቀት አባት ልጁን የሚያደርግ ሆነ የለጋ ችግር ነው አሁን እኮ አልወሰደም በገንዘብ አልነጠቀም ሰጠሰጠ እንደውም ግን መስጠቱም ሌላ ችግር ነው መስጠቱ ግን ለባል ም እንደሚሰጠው ትርጉ የቤታችን ስሜት እንዲሰማ ያደርጋል የተለያየ ሳጣሎቅ አገባም ነው እንጂ በቤቴ የቤቴን መጠን እኮ ማቀውን ኔ ነኝ ያንኗር ስርዓት ማቀውን አንዳንድ አላስፈላጊ ፍላጎቶችን እኮ ቤተሰብ ሊጭር ይችላል መኪና ይግዛ እንጂ ነዳጅ ኬት ሊመጣ አሁንም ከኛ ያለ የሚሆነው ካላሰብንበት እንትና እና ቤተሰብም ሊያግዝ ሲያስብ የልጆቹን ፈቃድ ለመርዳት እንኳን የልጆች ፈቃድ መጠየቅ አለበት በጋራ መስማማት አለባቸው ልጆችም የቤተሰብን ደሞ እገዛ ከፈለጉ ደግሞ ተጋቢዎቹ ተነጋግረው መወሰን እነሱ አውቀውና ፈቅደ መሆን አለበት ብዙ ጊዜ የሚምታታው ይሄ ነገር ይመስለኛል አሁን እያለን ያለነው ቤተሰብ ጭራሽ እዚህኛው አዲስ የተመሰረተው ትዳር ውስጥ አያገባውም አደለም የሚገባበት የሚፈለግበት ጊዜ ይኖራል እነሱ የትኞቹ ናቸው ማለት እኔና ባሌ አዲስ ትዳር ስንመሰረት ሁለታችንም የሚያጥረን ነገር ይኖራል የሚያጥረን የህይወት ልምድ ይኖራል እና መቼ ነው የእነሱን እገዛ መጠየቅ ያለብን የቤተሰቦቻችንን እንግዲህ ያው በቸገረን ጉዳይ የቸገረን ነገር እነሱ ጋር ያለ ከሆነ እንዲያገዙን ልንጠይቅም እንችላለን እኔ ግን ከመተጋገዙን በላይ በመጀመሪያ ዋጋ የሚሰጠው ሪሌሽንሽን ቢውልድ ማድረግ ነው ጋብቻው ሲመሰረት የሚስቴን ቤተሰብ አላቅ ስለዚህ ከነሱ ጋር ይሄ ሄልዝ የሆነውን ዳይናሚክሱን ጠብቆ ግንኙነት ማዳበር መቻል አለብኝ ጤናማ የሆነ የቤተሰብ ግንኙነት አሁን እኮ ግንኙነቱ ትክክለኛም ስላልሆነ ነው መኪና ገዝቶ የሰጠ አባት በባል ዘንድ እንደ አጥፊ የሚታይበት ድርጊቱ ብቻ አይደለም መነጋገሩ አለመኖር አስቀድሞ የነበራቸው ግን ጤናማ ካልሆነ በአንድም በሌላም ጥላቻንም ወይም ቅሬታን ያዳበሩ ከሆነ መልካሙ ነገር እንኳን በመልካም አይታይም አመለካከታቸው ተበላሽተዋል በቀይ መነፅር ሁሉ ቀይ ነው በጥቁር መነፅር ሁሉ ጥቁር ነው ምን ነጭ ማምጪ ቀይ ነው ምን ቀይ ነው ልክ ያላቸው አመለካከት ከተበላሽ አሁንም ያድርጊት እሱን ማሳነስ አንተ ባት ምን ያለውላት አይነት ሊመስሉ ይችላል ማለት ይሄ ነገር ግን ከመጀመሪያም የተመሰረተ ሊሆን ይችላል ምናልባት ብዙ ጊዜ አታክ መደራረግ ባላቸው ህይወት ውስጥ የእናንተ ህይወት እኮ እንደዚህ ነው ይሄ የሚገባሽ አይደለም የሚገባ ህይወት ውስጥ አይደለም ያለው ይህንን እንዴት አታደርግም ይሄን ስለማይወድሽ ነው ምን ማያደርገው ይሄን ስለማይፈልግ ነው እንደዚህ አይነት ችትችቶች በተደጋጋሚ ዛ ህይወት ውስጥ የሚሰነዘሩ ከሆነ ጤናማ የሆነ የቤተሰብ ግንኙነት አይኖር መጨረሻ ላይ መኪና አይደለም ምንም አውሮፕላን ገዝቶ ቢሰጣት በቃ ያጠፈዋል የሚሰጡን አስተያየቶች የሚሰጡን ከነሱ የሚመጡትን ነገሮች የምንቀበልበት መንገድ ከመጀመሪያው መስመር ያስይዘዋል ብዙ ጊዜ ከቤተሰቦቻችን ጋር ያለውን ግንኙነት አንዳንዴ እኔ አሁን ለምሳሌ ባሌን ሌላ ሰው ሲተቸው የምፈቅድ ከሆነ ሁሉ ጊዜ እየመጡ ባሌን ሊናገሩት ነው ኖ ማለት መቻል አለብኝ እኔ ችግር ካለበት እኔ እናሱ እንነጋገር እኔ እናሱ እንፍታው እንጂ እኔ ፊት ቁጭ ብሎ ቤተሰብ ሲናገረው የምፈቅድ ከሆነ ሌላ ችግር ነው የሚፈጥረው እሱም እኔን ሲናገሩን ያንን ነገር የሚፈቅድ ከሆነ እኔ ፊትም ይሁን እኔ ፊትም አይሁን ማለት ነው የድረስ ድረስ ነው የሚለው ነገር ላይ ብዙ ጊዜ እንትኑን የሚጥሰው እዛ ጋ ነው መጥተው አጣጠለው በቃ ባልሽኮ እንዲህ ነው እንዲህ ነው ነው አስተያየት መስጠት ሌላ ነገር ነው ይሄ ጥፋት ነው አስተካክሉት ሌላ ነገር ነው ከዛ ውጪ ግን እነሱ ይሄ ቅድም ያልነውን ነገር ድንበራቸውን ጥሰው በጣም ብዙ ነገር ሲሉ ባል ቁጭ ብሎ ይመለከታል ሚስትም ቁጭ ብላ ትመለከታለች ያ ነገር ይለመድና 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 በጣም ትልቅ ችግር ውስጥ ይገባል አሁን ይሄ መኪና እንግዲህ እንደ ስላነሳ ነው ችግር የፈጠረው ከብዙ ከተደጋጋሚ ነገሮች በኋላ እንደሆነ እርግጠኛ ነኝ ባንዴ የመጣ ነገር አይሆንም መከበር ያለበት ሰው መከበር አለበት በቃ የኔን ያከበረ የእጃር ማክበር አለበት ቤተሰብም እንደዛ ማየት እኔ ከሚስቴ ነጥሎ ቤተሰብ ማየትም የለበትም በዛ ልክ መደረግ አለበት ሌላው ምናልባት አሁንም አንቺ በአነሳሽ ጉዳይ ለምሳሌ በባልና መካከል ግጭት ግጭት ማለት ጥል አይደለም ማንም ምስ ይጋጫል የሀሳብ የፕራሪቲ የፍላጎት እንደዚህ በሚሆንበት ጊዜ ቤተሰብ ቢገባ የሚገርመው ባልና ሚስቱ ያንን ነገር ማሳከላቸው መፍትሄ ማግኘታቸው አይቀርም በኋላ ግን ህይወቱ ላይ እንቅፋት የሚሆነ ምናለ ቤተሰብ ነው እነሱ ይቅር ተባብለው ችግር ፈተው ሊሆን ይችላል ቤተሰብ ግን እዛው ጋር ነው የሚጠብቀው ስለዚህ መሪ ሊሆን ይችላል እንደዚህ አርጌ እንደዚህ አርግ እንዲህ እንዲያተውን ይሄን ነገር አቆም የሚል ከሆነ ስለ ሚስቴ ለቤተሰቤ ስለ ባሏ ለቤተሰቧ ኔጌቲቭ የሆን ነገር ብትናገር ችግር ይፈጠራል ግን ካስፈለገ በጋራ እንዲ ችግር በዚህ ጉዳይ አልተስማማንም እኔ በህይወታቸውም በእውቀታቸውም በብስለታቸውም ሀሳብ የሚሰጡኝ ከሆነ ለወንድም የሚሆን ለወላጆቼ ቀርቤ ከሚስቴ ጋር እንደዚህ ብዬ ተስማምተን ፓዘርጋኔል ማዘርጋ ተባብለን ብንናገርም ምንም ይሄ ጤናማ ነው ቀድሞም የተመሰረተ ታማኝነት አለ ማለት ነው አባቷ ጋር ተቀምጨ ስለ ጋብቻ የማውራት ከቻልኩኝ ሁለታችንም ጋር ያለ መተማመን አለ ማለት ነው ያ እንዲሆን አስቀድሞ ግንኙት መዳበርና መስተካከል አለበት ከዛ በኋላ ግን እንዲያው ሶስተኛ ጣልቃ ገባብኝ ቤተሰብ እንዳንል በምናስገባበት ጉዳይ የምናስገባው ሰው በትክክል ያን ነገር የሚያስተካክልልን እንጂ የሚወደን ሰው የሚቀርበን ሰው በቅርብ የተገኘ ሰው አይባል ምናልባት ባለሙያ ሊገባበትም ይቻል ይል እና የምንነግረውን ነገር ማወቅ ያለብን ይመስለኛል አንዳንዴ ትናንሿን ነገር ሁሉ ወስዶ ለቤተሰብ መንገሩ ለጋብቻው ጉዳት እንጂ ጥቅም አያመጣ ቅድም እንዳልኩት የምናማክረው መቼ ነው የሚለውን ማወቅ አለብን ከበድ ሲልና እኛ መፍታት ሲያቀተን ቤተሰብ የምናማክር የእነሱ ምክር ጥሩ የሚሆን ከሆነ ባለሙያ የምናማክር የዛን ያስፈልጋል አንዳንዴ ግን ትናንሿ ግጭት ሁሉ ነው ቤተሰብ ጋር የምደርሰው ያ ነገር ደግሞ ግጭቱን የበለጠ ያባብሰዋል ብዬ ነው ኔም ነው ቢቻል እንዲሁም የሁለቱም ቤተሰብ ለምሳሌ በተግባራው ኔጋ በትመጪ የባለቤቴ ከኔ ቤተሰብ ከእናቴ ከኔ ቤተሰብ ጋር አንዳንዴ ከኔ የበለጠ እንትን ልትገናኝና እንትን ልትል ትችላለች ሊገናኙም ሊደዋውሉም ይችላሉ እኔም በእሷ ቤተሰብ ላይ ልክ እንደዛው ማለት ነው አንዳንድ ያረቀ አርጊው ልንባባል ይችላል ስጋትም ሆኖ አይደለም ስለዚህ አንደኛው ለአንደኛው ቤተሰብ አሁንታዊ ነገር እንዲገነባ ቅድም እንዳልኳቸው ነው ከጋብቻው መስረት ጀምሮ ቤታችን ስናገኛቸው የምንቀበልበት አቀባበል ለነሱ ያለን ክብር የሚስቴ ወንድም ይሁን ወላጅ ይሁን አክብሮት ሰጥቼ ማግኘቴ በዛ ቤተሰብ ዘንድ ተቀባይነት ሰጠኛል ለሚስቴም ልክ እንደዚሁ በኋላ ሶስቱም ቤት ቅድም እንዳነሳውት ሰላማ ይሆናሉ ያኔ ለመተጋገዝ ለመረዳዳትም አብሮ ጋር ለመደሰት በአል ለመገናኘት ትርጉም ያለውን ህብረት ማሳለፍ ከምንም በላይ መከባበሩን ሁሌ ምንድነው ሰዎች በብዙ መንገድ ሊያዩት ይችላሉ ለቤተሰብ ያለውን ስሜት ለህት ለወንድም ለወላጅ ምክንያቱም እኔን ከወደደ ቤተሰቦችን መውደድ አለበት ብያምን አለሁ ምንም ማነሰን በዛም መውደ መጥላት የለበትም መውደዱ ለእኔ የሚሰጣኝ ዋጋ በእነሱም ላይ ማየት እፈልጋለሁኝ አንዳንዴ የግድ ወዷቸው አብሮ ይኖሩ ማለት ሳይሆን በቃ የሚሰጠኝ ክብር ለቤተሰቦች ኔ ያገኘው በቤተሰቦች አማካኝነት ነው የመጣሁት እነሱንም ማክበር አለበት እኔም እንደዛው ሀላፊነት አለብኝ ግን ሁሌ አንድ ነገር ግራ የሚገባኝ መጠይቅ የምፈልገው ነገር አለ ቤተሰብ በቃ በትዳሪ ውስጥ ራሳችንን መወሰን ያለብን እንላለን ግን አንዳንዴ ደግሞ ምን ይባላል አንቺ ያልታየሽ ለቤተሰብ ይታያል እስ ቤተሰቦችን ስም የሚባሉ ነገሮችን እናደምጣለን አደለ ጤናማ ባልሆነ ሆነ የትዳር ግንኙነት ውስጥ ብዙ ጊዜ ሲፈጠር ነው ይሄንን የምናየው ቤተሰቦቼን አልሰማ ብዬ ወይም ቤተሰቦቼን ባደምጥ ኖሮ የሚሉም ወደኋላ የሚመለሱ ሰዎችን እናያለን አንዳንዴም ደግሞ አንተ የቆምክበት መንገድ ምናልባት በፍቅር ውስጥ ሆነ በብዙ ነገር ሆነ ማይታይ ነገሮች ለውጭ ሰው ይታያሉ እንደዚህ አይነት ነገሮችስ እውነት የቤተሰብ ጣልቃ ገብነት ናቸው በእንደዚህ አይነት መንገድ ልጅህን ወይም ልጁን ከዛ ህይወት ውስጥ የምታወጣበት መንገድ አለ እውነት ለቤተሰብ ከአንተ የተለየ ያን ሰው ማየት የሚችልበት መነፀር አለ ወይ ይሄ ነገርስ ምን አይነት ትክክል ነው አሁን ኩንዲ ስታዩ ጥሩነትና ምጥፎነት አለም ቅድም እንዳልኩት ጥሩ ነገር እንኳን የጠብ የጥል ምክንያት ሊሆን ይችላል ሊያስቡም እኮ ይችላሉ ነገር ግን ጋብቻ የጋራ ህይወት ነው ምንም ነገር ማን ጥሩ አረገ ማን ጥሩ አሰብ አይደለም ምናል በጋራ ተደረገ የሚለው ነገር ነው በጋብቻ መካከል ባሉ ያለው ስለዚህ ከቤተሰብ ጋር ባለ ማንኛውም ነገር ሁለቱም ማውቀው ይብን ተቀብለው መሆን አለበት እሱም ቢካለኝ እኔ ከአባቴ ጋር ብትል ሚስቴ እኔ እሱ አስቸግራኛለች ከእናቴ ጋር በዚህ ጉዳይ ብል ጥሩ ሀሳብ አግንቼ ሊሆን ይችላል ዞሮ ዞሮ ግን የምተገብረው ከሚስቴ ጋር አደል ከእና አንዳንድ ኮ ይሄ ነገረች አደል አቃሊነት ሀሳብ እንደሆነ ሲመጣ ገና ከእናቱ ጋር ባለው ግንኙነት ይሄ አንተ ሀሳብ አለ አግኝታታል ማለት ነው አንዳንዴ ልክም ሊሆኑ ይችላል ለእሷም ልክ እንደዛው ስለዚህ ከጀርባው የሀሳቡ ጦርነት ለመጥፎነት ሀሳቢነት አለማሰብ ምናም ብቻም አይደለም ትክክለኛ ግንኙት ባልተመሰረተበት ጊዜ የዚህም ቤት ስርዓት ካላከበሩ በጉልበት ባላቸው ተሰሚነት ባላቸው የገንዘብ አቅም ዘለው የሚገቡ ከሆነ እነሱም ጋር ጥላለን ማለት ነው ልጆችም ልጆች ማለቴ ባልና ሚስቱም በቃ ሁሉን ነገር በጋር የማድረግን ነገር ማድረግ አለባቸው ከሌ ስለሚወደኝ ስለሚቀርበኝ ለእኔ ጥሩ ሀሳብ ስላለው ብዬ ከሚስቴ አግልዬ ከዛ ሰው ጋር ስለሚስቴ የማረገውም ነገር የለም የግሌን ነገር ላሮ አይገባኝም እና እንደዚህ መታሰብ አለበት አለዛ ምንን ሚስቴ ከሌሎቹ ሰዎች በምን ተለየች እናቴ እኮ በ የእናትነት ድርሻዋን አባቴም የአባትነት ድርሻዋን እኮ አሳድጎ ሸኝቱኝ ከዛ ወደኋላ ኋላ ተመልሽ በማክበር ማድረገው ወንገድ ንችላል ምናልባት ዚጋ ቅድ ያላነሳችሁትም ካለ አንድ ነገር የሚጨምርበት ከቤተሰብ ጋር የሚያገናኘን ቤተሰብን መርዳትና ማገዝ የሚል ጉዳይም ከቤተሰብ ሊያገናኘን ይችላል ይሄ ፈልቀን አስበን አቅደን ያመጣ ነገር አይደለም ቤተሰብ ወላጆቻችን ችግር ላይ ከወደቁ እነሱም የመጀመሪያ መወደቂያዎቻቸው እኛ ችግሮቻቸው በጤናም ቢሆን በገንዘብም ቢሆን በምንም ጉዳይ ህክምናም ይሁን የትኛውም ነገር ካስፈለገ እኛ ላይ ነው አሁን ሲመጡ በበ ወደ ርጊ ዞር አይመለከተንም አይባልም የህሊናም ጉዳይ ነው ግን ምንም ይሁን ምን ባልና ሚስት የሚስቴን ቤተሰብ ይሁን የኔም ቤተሰብ ይሁን እኔ ከሚስቴ ጋር ተነጋግቼ ምንድነው ኒዱ ምን አለን ምን ማድረግ እንችላለን ብለን በጋራ ያንን ሀላፊነት ብንወስድ እኛ ጋር ያለንም ችግር አያመጣም ቤተሰባችንም ደግሞ በጋራ ማክበር ይችለናል? እኔ ልጅ ስለሆንኩኝ አክብሬ ሊሆን ይችላል ግን የኔን ቤተሰብ እኔን ስለተቀበለችና እነሱ ስላከበረች ሚስ በነገሮች ብትስማማ ቫሊዩ ትጨምራለች በቤተሰብ መካከል እንጂ የጥል ምክንያት አይሆንምና እና አንዳንድ እንደዚህ በጫና የሚመጣ ሃላፊነት ሲኖር ባልና ሚስ ተነጋግረን ቤተሰቦቻችን ለመርዳት ይሁን ጊዜያችን ወይ ገንዘባችን ወይ ጉልበታችን ሊሆን ይችላል ግን ተስማምተን ብናደርገው ያም ቤተሰብ በሰላም ይሆናል ከኛም ጋር ያለው ግን ብዙ ጊዜ እንደውም እንደ ግጭት መነሻሚ የሚሆነው ተደብቆ ለቤተሰብ የሚደረግ እርዳታ ባል ሊሆን ይችላል ሚስት ልትሆን ትችላለች ቤተሰብን የማገዝ ሁኔታ በገንዘብ በተለይ ትዳር ውስጥ ክፍተት ሲፈጥር እናያለን እንደመደበቁ ብዙ ጊዜ ምንድነው እሷ ፈቃደኛ ላትሆን ትችላለች እሱ ፈቃደኛ ላይሆን ይችላል ብሎ በማሰብ በባህሪ ምናልባት አይነት ሰዎች አይጠፉም ከአመንበት ለምን አይነግራቸው ሀላፊነት ያደለም ብሎ የሚያስቡ ሰዎችም አይጠፉም ያው በትዳር ስትኖር ባህሪውን የባልህን ባህሪ የሚስትሽን ባህሪ ታቀው የለ በቃ ይሄ ነገር አያስደስታትም ብሎ ማሰብ ይኖራል አንዳንድ ሰውም ደግሞ እውነትም ፈቃደኛ ማይሆንበት አጋጣሚም ይፈጠራል እያምን ደስ አላላትም ነገር ኳለ ማለት ነው ማድረጌ ለዛ ቤት ማድረጌ ሚስቴ ደስ አይላትም ካለ ደስ እንዳይላት አደረጌውን ነገር አለ ወይ እሷና እነሱ የተፈጠረ ነገር አለ ወይ ምናልባት ቤቷ ጎዶሎ ሆኖ ከዛ ችግር የሚሆነው ምንድን ነው ቤቱን አጉድሎ ቤተሰቡ ጋር የሚሆን ሰው አለ አንዳንዴ የቤቱን እርግፍ አርጎትቶ ቅድሚያ ቤተሰቤ የሚሉ አይነት ሰዎች አይጠፉም አንዳንዴ አንዳንድ ሰው ደግሞ ምናልባት አይመለከታትም በቃ ይሄ ራሴን የማመጣው ገንዘብ ነው ስለዚህ ራሴ እንደፈለግኩ ማድረግ ይችላሉ የሚሉ ሰዎች አሉ የሰዎች ባህሪ መቸም የተለያየ ነው አንድ አይነት ባህር ያለን ሰዎች የለንም እኔ ብዙ ጊዜ እንዲሁም ብዙ ጊዜ በቃ የሚሆነው ምንድነው በቃ ምን አገባት ወይም ደግሞ ግዴታ አለብኝ እዛ ቤተሰብ ላይ እሱ ብዙ ሰዎች ግጭት ውስጥ ይፈጥራል ብዙ ሰዎችን ያጋጫል ቋቢም እርዳታ ሊኖር ይችላል ከመጋባታቸው በፊት እ ይህንን ሁሉ ካልኩሌት አድርገው የሚገቡ ሰዎች አሉ እኔ የምረዳው ቤተሰብ አለኝ አንችስ ምን አይነት ቤተሰብ አለሽ እስከምንድረስ ሰዎች እነዚህን ሰዎች ማገዝ እንችላለን የሚሉ በጣም ዋይዚ ሲሆኑ ይህን ነገር ሁሉ እስከዚህ ድረስ አቅደው የሚገቡ ሰዎች አሉ ግን እንደምታውቀው ብዙ ጊዜ ወደ ትዳር የምንገባው በእንደዚህ አይነት የማለሙ አገዛ ወይ ምናምን አይደለም ብዙ ጊዜ እንዲሁ ነው የምንገባው ይሄ ከትዳር ውስጥ ከገባም በኋላ የሚገጥሙ ብዙ ልምዶች አሉ እንግዲህ በህይወት እንደምናቀው አሁን አሁን ነው ባለሙያ ማማከር ከባለሙያ የሆነ መስማት እንደዚህ የተጻፉ ነገሮችን ማንበብ የጀመር አሁን አሁን ነው ብዙ ሰው ወደ ትዳር ሲገባ መጓደድ ነው ከዛ በኋላ መግባት ነው ትዳር ውስጥ ከገባም በኋላ የሚገጥሙንን ነገሮች በሙሉ የምንወጣቸው ይበዛሉ ብዙ ጊዜ እና አንዱ ይሄ የቤተሰብ እርዳታ ሊሆን ይችላል ቤተሰብ ውስጥ ያለው ገንዘብ ማኔጅ የሚደረግበት የገንዘብ ጉዳይ የሚወሰንበት ሁኔታ አንዳንዴ ጤናማ ላይ ሆን ይችላል በተለይ በዚህ ሁኔታ አንዳንድ ጊዜ ባል ሊሆን ይችላል የበለጠ ገንዘብ የሚያመጣው ስለዚህ ሚስትያው እዛ ውስጥ የሚኖራት ገንዘብ ላይ የመወሰን ድርሻ በጣም አናሳ ሊሆን ይችላል መወሰን ብቻ ሳይሆን ማወቅ ሁሉ አንዳንድ ጊዜ አንዳንድ ትዳር ውስጥ እሱ ሁሉ አለ ላጣቁ ሁሉ ትችላለች ገቢው ምን ያህል ነው ምን ያህል ንብረት አለ ንብረቱ ምን ያህል ማኔጅ እየተደረገ ነው በምን መልኩ እየሄደ ነው እውቀት የሌላቸው ሚስቶች ያጋጥማሉ ወይም እውቀት የሌላቸው ባሎችም አብዛኛው ጊዜ ግን ብዙ ነገር የሚሆነው ያው ሰርቶ እንዲያመጣ የሚጠበቀው ወንዱ ስለሆነ በአብዛኛው በተዳር ውስጥስለለ የሚያምነውም የሚጠበቀውም በባህልም በምንም እሱ ስለሆነ ያንን ያመጣል ከመጣ በኋላ እሷ እንድታቅም እንድትወስንም ለብዙ ነገር እድል አይሰጣትም በዚህ ሁኔታ መወሰኑ ላይ እና ሌላው ነገር ላይ ቤተሰብ ጣልቃ ሊገባ ይችላል እንዲህ አይነት ነገሮችን እናስተውላለን አንዳንድ ኮ በቤተሰቡ ስም ንብረት ሁሉ ገዝቶ እንደዚህ ብዙ ነገር አስቀምጦ ማታቅ ሚስት ሁሉ ልትኖር ትችላለች ብዙ ነገር ሲፈጠር እና ይሄንንስ እንዴት እናየዋለን አሁን ሁለታችሁም ያነሳቸቸው ሀሳቦች አሁን ከድርጊቱ ይልቅ ፕሪንስፕሉን ማወቅ ጥሩ ነው ፕራክቲሶቹ ልክ ይችላሉ እሱ ለብቻው እሷ ለብቻው እሱ ለብቻው የሚያደረጉት ነገር ብዙ ዝርዝር ነገሮች ማ በገንዘብ በትኩረት በጊዜ በብዙ መልኩ ሊገለጡ ይችላሉ ነገር ግን ወደ ጋብቻ ሲመጣ አንድ ባልና ሚስት ጋብቻን ጤናማ የሚያደርገው የመሬጅ ፕሪንስፕል ቅድም ደልኳችሁ መደባለቅ ሳይሆን መዋሃድ ከሆነ ለምሳሌ በቆሎ እና ስንዴ አብራችሁ ብታስቀምጡ መለየት ትችላላችሁ እሱ ድብለቅ ይባላል ብትፈጩትስ ተዋህደዋል ጋ ብቻ ማለት ወደማይመለስ አንድነት መግባት ነው በእኔ ዴፊኒሽን ወደማይመለስ አንድነት መግባት ከሆነ የትኛውም የህይወት ክፍሌ የኔ ንቺ የሚባል ነገር የለም ገንዘቤ ነገር የለም አንድ ፓተርን አለው አንድነትን መገንባት ካለብን ስፒሪቹዋሊ አንድ መሆን አለብን ፋይናንሽያ የገንዘብ ስርዓት አለ ያገባ ሰው ገንዘቡን የሚያስተዳድርበት ስርዓት አለ እያዋጣን አለ የምንኖረው ተካፍለን ነው የምንኖረው አብዛኛው አዋጥቶ ነው ልክ አደለም ከተጋባ ግማሹ የምላደረገው ነው ሌላ ህይወት አለኝ ማለት ነው ሳገባት እኮ ስጦታ አለም የሰጠዋት ራሴን የሰጠዋት ስለዚህ እኔ እኔ አደለም ከራሱ ገንዘቡ ይበልጥበት ስንት አለ ምስል እንትን አደለም ጋብቻ ከተባለ አሁን የጋብቻው ስራት እሱ አደለም ኢፌክቲቭሊ አይኖሩም ሮንግ ሞዴል ነው ልጆቻችን ነው ልጅ ሲያገባ እንዴ ነው የሚኖረው እኔ አይቶ ነው የሚኖረው እኔ አይቶ ነው የሚኖረው ስለዚህ የጋብቻው ነገር ምንድነው ባልና ሚስት አንድ ካረጉ ቅድም ያላቻቸው ኬዞች ሁሉ አይኖሩም። ለምሳሌ እኔ ቤታውን በየ15 ቀኑ ፋይናንሻል ሪፖርት ይቀርባል ልጆቼም ያውቃሉ? ስንት ይኖራል ምን እናርግ እንመካካለን ተስማምተን ይደረጋል የሀሳብ ልዩነት ልጅነት እኔ ወስናለሁ ከነ ሪስኩ ወስናለሁ በወስንም በባልነቴ የቤቱን መጨረሻ ማሳመር እንጂ ለግል ጥቅሜ ይደረግም አይደረግም የሚል የኔን ትርፍና የኔን ደስታ ያማከለ ነገር ይሄ የኖርኩት አኗኗር ታማኒነት ይሰጠኛል ከሚስቴም ከልጆቼም ጋር የኖርኩት አኗኗር እንዲያውም በ በዚህ ጉዳይ አምቴ ውስን ከሆነ አርግ ልባለም ገንዘብን በተመለከተ ሚስቴና እኔ አደለንም ልጆቻችንም ያውቃሉ የእኛ ብለን እናስባለን እንጂ አንተ አንቺ ሁለታችንም እንመራቸው የራሳችን ትኖች አሉ ስራዎች አሉ የምናገኘው ግን የኛ ነው የሚገርምሽ የኛም ተብሎ አሁን እኮ ይኔ አይደለም የምናገኛቸው ገንዘቦች እንኳን እንደ በባለቤትነት አለ ምንይዛቸው ተጠቅመንበት ለልጅ ማስቀመጥ አለብን እንደ ባላደራ ሆነን ገንዘብ ስላለኝ የፈለጉትን አለ መነዝረው የራሴን አደለም ንትን የልጆቼን ነገብ አገናዘበ መልኩ እኔ ሚስቴ ማድረግ አለብን የጋብቻው ፓተርን ያህ ነው ራሴን ከሰጠዋት ሁሉ ነገር ከእሷ ጋር ነው ማለት ነውእና ሁሉ ነገር በጋራ መደረግ አለበት ሶሻል ላይፋችን አንድ መሆን አለበት ፋይናንሽል ላይፋችን አንድ መሆን አለበት ስፒሪቹዋል ላይፋችን አንድ መሆን አለበት ኢንቴሌክቹዋል ላይፋችን አንድ መሆን አለበት የአንድነት ቅድም እንዳልኩ መገንባት አለ ልክ የተፈጨው ዱቄት እንደማይለየው መለያየት እንዳናስብ ብቻ አይደለም በጋ ብቻ ስኬታ ማለመሆን ያንካራ ግን ሀሳቦችን በጋራ አዳብረን ስለምንሰራ ገንዘቡም ጥላ አይሆንም አንድ ጓደኛ ብዙ ጊዜ አነሳዋለው ስልኩ አርጅቷል እና ይህን ስልክህን ቀይር አንተ ደሞ ይህን ስልክ ይዘ ምናም ብለን ቀለድንበት የሚስቴን ሳልቀልድም ሳልቀይር የዳሴን መጀመሪያ እሷ አለ አሁን ዝም ብሎ ንግግር ነው ግን ስልክ ከቀየርኩኝ መጀመሪያ የምቀይረው እሷ ከኔ በላይ እሷ ያስፈልጋታል አስፈላጊ በዓል ከሆነ አንድ በዓል በዓል ከሆነ ሰልፍ የሆነ ህይወት አለው ለሚስቱ ለቤቱ ለልጁ ይኖራል ጤናማ ባል ስለዚህ ስጋትም አይሆን ገንዘብን ከተመለከተ የምሰጠው ሰው ካለ ምንም ኮ ችግር የለም ለንትራ ሰጠው እሷ እንዲሁም ይህና ምትል ትችላለች እኔ እሷን ሂጂና ስጭላ ትችላለሁ እኔ ላሰብኩት ነገር የህይወቱን አንድነት መፍጠሩ ቅድም የተባሉ ችግሮች ሁሉ ሊያጠፋ ይችላል የቤተሰብንም ጠርቀ ግብነት የጓደኛም ጠርቀ ግብነት የትኛውንም ህይወት በጋራ እንድንኖር ሰው ጋር ብቻውን አንድነትና አብሮነትን ስለማይገነባ የተለያየ ድርጊት ያደረጋል ገንዘብ አዋቶ መኖር ምን ማለት ነው ሌላው ምን ሊያደርገው ነው እኔ አንድ ሰው መጣና ባልና ሚስት ናቸው ቆይቷል 1አት ዓመት ያልፈዋል ባሌ ብር አበድሬው ነበር አልሰጠኝም ተቀበልልኝ አለች ሁንራት ሜሬጅ የሚባለው አይነት ነው እንደዛ ነው አበሾች ናቸው እንደኛ ናቸው ግን ገንዘብን በጋብቻ የሚይዙበት አያያዝ ነን ያሳየኝ ከተበደረ ሚስቱ ማታቀው ህይወት አለው ማለት ነው ለምን አልመለስከኝም ብላ የምትጨቃጨቅም ደግሞ ከሆነ እሷም የኔ የምትለው የሆነ አለ ማለት ነው ስለዚህ እነዚህ ሰዎች በእኔ እይታ የጋብቻን ህይወት እየኖሩት አለ ብዙ አሁን እኛ የምናወራው በጣም ይሄ ጤናኛ የሆነ ጤናማ የሆነውን ትዳር ነው በቃ ጤናማ የሆነው ትዳር በዚህ ነው የሚመራው የቤተሰብ ጣልቃ ገብነት አያፈርሰውም በቤተሰብ የሚመጣ ማንኛውም ችግር መቋቋም የሚችልበት አቅም አለው ብዙ ነገር ጤናማ የሆነው ግን ይሄ መንገራገጭ ላይ ያለው ይሄም ምልክት የሚታይበት ጤናማ እንዳልሆነ አውቆ ጥዳሩን ወደ ጤናማን መንገድ እንዲመልስ ነው ብዙ ጊዜ ምንድነው ችግራችን ትዳር ስንል በህይወት መንገድ ውስጥ እግረ መንገዳችንን የምናረገው ነገር ነው ይመስለን ያን ያህል ልፋት የሚጠይቅ ዝግጅት የሚጠይቅ ብዙ የኛን ትኩረት የሚጠይቅ ነገር አድርገን አናየውም በቃ ከገጠመኝ ካጋጠመኝ መወዳት ልጅ ካገኘው ወይም ወደው ሰው ካገኘው በቃ ላግባ አይነት ነገር እንልና ዝግጅትም አይኖርም በደንብ ይሄ የምንሰራው ነገር ቀድሞ መሰራት ያለበት ነገር ሳይሰራ ሁለቱም ይገባሉ ከዛ በኋላ በዛ ውስጥ የሚኖረው ነገር በየመሃሉ በእንደ እንቅፋቶች ብዙ ይጎዳል በተለይ ደግሞ ቅድም እንዳልን ነው ቤተሰብም ሌላውም ጓደኛም አንዳንዴ ጣልቃ እየገባ ትዳሩን አብሮ የሚፈተፍተው ትዳር ይሆናል ማለት ነው ትዳር እኮ ገጠመኝ ነው ብለው የሚያስቡ ብዙ ሰዎች ናቸው ትዳር በገጠመኝ ሊመሰረት ይችላል በገጠመኝ ሲመሰረት ግን ያንን ገጠመኝ ወደ መልካም ቀይሮ ማሳመር የኛ ድርሻ ነው አለም የተለያዩ ድርጊቶች አሉ የሃላፊነት መስመሮች አሉ የባል የሚስት የወን ደሴት የአባት የእናት የሚባሉ ነገሮች ጋብቻው እንዴት መኖር እንዳለበት መታወቃለበት ይህን ለማድረግ ስንቱ ነው ጋብቻውን ጤናማ ቤተሰቡን ጤናማ ለማድረግ የሚማረው የሚያነበው አንዲት ሴት ነርስ ሉን ካለች የተወሰነ አመት ትማራለች ግን ያ የነርስነቱን ሙያ ከሁለት ዓመት ሰርታ ልትውት ትችላለች ግን ሁለት ዓመት ለመስራት ሶስት አመት ተመራ ይሆናል ግን እድሜ ልክ ለሚላለ ተቋም ሰው ሁለት ወር አይማር መረጃን አይሰበስብም አሁን እኮ የጋብቻው ችግር ቅደም የሚያነሳ ናቸው ሀሳቦች ጋብቻ ምንድን ነው ምንድን ነው ራሱ ዴፊኒሽኑ ባልነት ምንድን ነው አንድ ባልና ሚስት እሱ ባልነት ምን ይመስላል እሷ ምንድን ነው ብላ ተስባለች ሚስትነት ምንድን ነው ተግባሯ ሚኖዋ ምንድን ነው የሚስትነት ዴፊኒሽኑ ምንድን ነው አባትና እናትነት ታይተል ነው ፈንክሽን ነው ልጅ የሁለቱንም ተግባር የሚፈልግና ማግኘት ያለበት ከሆነ መታወቅ አለባቸው አብዛኛው ሰው የሚያጠፋው አለማወቅ ነው አለማወቅ አጥፊ ነው አለማወቅ ደግሞ በዚህ ዘመን መቼም ምክንያት መሆን አይችልም አለማወቅ ካለመማር አይደለም የሚመጣው ለማወቅ ካለመፈለግ ነው መረጃ በሽበሽ መርጦ ከቫሊው ጋር የሚገጥም ለህይወቱ ቀና የሚሆን ሶስት አራት ነገሮች ናቱ የራሱን ህይወት አቅጣጫ እንዲ ማድረግ ይችላል እና እነዚህ አይነት ዝግጅት ለመኖሩ ብዙ ሰዎች በጋብቻቸው ጋብቻን የመከራ ህይወት እንዲሆኑ ስንት አላማ ያለው ቅድማንቻሁን በአጋጣሚ ያልሽ ኢንቴንሽናሊ ነው መመስረት ያለበት ህይወቱን መኖር ያለበት ኢንቴንሽናሊ ነው ታስቦበት ታውቆ መኖር ያለበት አቶ ይመስገን ሙላ እዚህ ድረስ እንግዲህ መተ ሀሳብ ክን ስላካፈልክን እጅግ አርገን እናመሰግናለን ተመልካቾቻችን የዛሬው እንግዲህ በትዳር መካከል የቤተሰብ ጣልቃ ገብነት የሚል ርዕሰ ጉዳያችን እስካሁን ያነሳ ነውን ይመስል ነበረ ሳምንት በሌላ እርሰ ጉዳይ እስከምንገናኝ ድረስ እንግዲህ መልካም ሳምንት እንላለን የዝግጅት ተዘጋጅቶ ወደ የቀረበው በመንሽ ፕሮዳክሽን አማካኝነት እንግዲህ በአርትስ ቲቪ ነው መቤት ደመቀና ሰብሎ ወንጌል አሰፋ ደግሞ ከእነቱ እንግዳችን ጋር ሆነን እስካሁን አብረናቸው ቆይተናል እስከ ሳምንት መልካም ሳምንት